ሰላም እንደምን አላችሁ ተመልካቾቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት የብርቱካን ጣዕም ያለው አምባሻ በኦቭን እንዴት አድርገን መጋገር እንደምንችል የሚያሳይ ቪዲዮ ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት የተጠቀምኩት 4 ኩባያ የፍርኖ ዱቄት፣ 4 የሾርባ ማንኪያ ዘይት፣ 3 የሾርባ ማንኪያ ስኳር እና 1 የሾርባ ማንኪያ እርሾ፣ ግማሽ የሻይ ማንኪያ ጨውና 1 የሻይ ማንኪያ ቤኪንግ ፓውደር፣ ሩብ ኩባያ የብርቱካን ጭማቂና የአንድ ብርቱካን ፍቅፋቂ እና 1 ከግማሽ ኩባያ ሞቅ ያለ ውሃ ናቸው። ወደ ሳህን ውስጥ እርሾና ስኳሩን ጨምሬ በውሃ በጠብጠዋለሁ። ከዛም ለአንድ 5 ደቂቃ እርሾው ኩፍ እስኪል እጠብቃለሁ። እርሾው እንዲህ ትንሽ ኩፍ ካለልን በኋላ የፍርኖ ዱቄቱን ገለብጠዋለሁ። ነፍቼ ነው ያዘጋጀሁት እና ጨውንና ቤኪንግ ፓውደሩን የብርቱካን ጭማቂውን እና ዘይቱን ገለብጠዋለሁ። ከዛም ብርቱካኑን እንዲህ እፈቀፍቀዋለሁ። ላዩን ብቻ ዞር እያደረኩኝ እፈቀፍቀዋለሁ። በደንብ አድርጌ አሸዋለሁ። በደንብ አሽቸው እመለሳለሁ። እንዲህ በደንብ ካሻሁት በኋላ ትንሽ ዘይት ከስር አድርግና ሊጡን አስቀምጠዋለሁ። እና ሞቅ ያለ ቦታ ሸፍኜ ለ1 ሰዓት የሚሆን ወይም ደግሞ ሊጡ ደብል እስኪሆን ድረስ አስቀምጠዋለሁ። እሺ ሊጡ እንዲህ ኩፍ ብሎልናል። አሁን ወደ ታች መልሰዋለሁ። የምጋግርበትን እቃ በዘይት ቀብቼዋለሁ እና አሁን ጠፈጥፈዋለሁ። እሺ እንደዚህ ካስተካከልኩት በኋላ ለ15 ደቂቃ የሚሆን ቅርጽ ከማውጣቴ በፊት እንደዚሁ ተወዋለሁ። እስከዛ ኦቭኔን በ350 ዲግሪ አሞቀዋለሁ። እሺ አሁን ቅርጽ እናወጣበታለን። በቢላዋ ነው ቅርጽ ማውጣውና ትንሽ በዘይት ቀባቀባ አረጋለሁ ሊጡ ላይ እንዳይጠባበቅብኝ እና በሹካም ከፈለጋችሁ ቅርጹን ማውጣት ትችላላችሁ።
እንደዚህ ካስተካከልኩት በኋላ በ350 ዲግሪ ኦቨኑን አሞቀዋለሁ። ኦቨን ከተዋለሁ። ለ30 ደቂቃ አብስዬው እንዲቆንጆ ሆኖ በስሎልኛል። አሁን አውጥቼው ከቀዘቀዘ በኋላ ቆርሰን እናየዋለን። እሺ ተመልካቾቼ ቀዝቅዞልናል። አሁን ቆርሰን እናየዋለን። ከቀዘቀዘ በኋላ ስናስቀምጠው በላስቲክ ጥቅልል አድርገን ነው ብናስቀምጠው ልስልስ እንዳለ ይቆይልናል። ሽታው በጣም ነው ደስ የሚለው። የብርቱካን ሽታ ነው ያለው እና ይሄንን ይመስላል። በጣም ልስልስ ያለ የሚጣፍጥ አምባሻ ነው። እንደምትወዱት ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁት ላይክ ሼር አድርጉ። አስተያየትም ካላችሁ ጻፉልኝ። በየጊዜው የምሰራቸውን ቪዲዮዎች እንዲደርሷችሁ ሰብስክራይብ አድርጉ። የደውል ምልክቷንም ተጫኗት እና በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።